ይህንን ቪዲዮ አይቶ አለመፍራት እውነትም የጤና አይደለም ያስብላል። በእውነተኛ ታሪክ ላይ ከተሰሩ ፊልሞች ውስጥ በአስፈሪነቱ በቀዳሚነት የተቀመጠው የምን ጊዜውም የዓለማችን አስፈሪ ፊልም አናበል። እንደምን ከረማችሁ ወዳጆቼ? በዛሬው እውነታ የአናቤልን ትክክለኛ ታሪክ እናያለን። ብዙዎቻችሁ አናቤል የሚለውን ፊልም እንዳያችሁት አልጠራጠርም። ላያችሁት ካላችሁ ደግሞ እንድታዩ ተጋብዛችኋለሁ። ይህ ፊልም በእውነተኛ ታሪክ ላይ የተሰራ አስፈሪ የሆረር ፊልም ነው። በፊልሙ ላይ የምታቋት አናቤል የተሰኘችው አሻንጉሊት አሁንም ድረስ በሙዚየም ውስጥ ተቀምጣ ትገኛለች። በትክክለኛው ዓለም ላይ የተሰራው የአናቤል አሻንጉሊት ይህንን ይመስል ነበር። ይህ አሻንጉሊት ምን ያደርጋል? እውነተኛ ታሪኩስ ምን ይመስላል? አብራችሁኝ እስከ መጨረሻው ከቆያችሁ ይህንን አስገራሚ ታሪክ ተሰማላችሁ። በቅድሚያ ግን ወደዚህ ቻናል አዲስ የመጣችሁ ካላችሁ ሰብስክራይብ በማድረግ የዜና አዲስ ቤተሰብ በመሆን የዓለማችንን አስገራሚ እውነታዎች ይወቁ። ወደ እውነታው ስንመለስ ውዶቼ፣ ምን ያክሎቻችሁ ናችሁ መንፈሶች አሉ ብላችሁ የምታምኑት? ወደርንም ጠላንም መንፈሶች አሉ በሚለው ሐሳብ እንስማማለን። ለዚህ ደግሞ ከዚህ በፊት የሰራሁት ቪዲዮና አሁን የምነግራችሁ ታሪክ ጥሩ ማሳያ ነው። በዛሬው ደግሞ አብዛኞቻችን በየቤታችን ለቤት ማስዋቢያነት፣ ለህፃናት ማጫወቻ፣ ከዛም አልፎ አቅፈናቸው የምንተኛቸው አሻንጉሊቶች ላይ መንፈሶች እንደሚያድሩ ወይንም እነሱን እንደ መቀመጫ የሚጠቀሙ መንፈሶች እንዳሉ ስነግራችሁ እያዘንኩ ነው። አቅፈሹ የምትተኙ አሻንጉሊት ላይ መንፈሶች ሊኖሩ የሚችሉበት ብዙ አጋጣሚ አለ። አንተም ወንድሜ ፈጠህ የምታየው አሻንጉሊት አንተን መልሶ እያየህ ላለመሆኑ ምንም ማረጋገጫ የለም። ለዚህ ደግሞ አናቤል የሚለውን ፊልም ማየት ብቻ በቂ ነው። የአናቤል ታሪክ ዘኮንጀሪንግ የሚለው ፊልም ከተሰራበት ጋር ተያያዥነት አለው። በእውነተኛው ታሪክ ላይ የአናቤል አሻንጉሊት የተሰራው በ1970 በአንድ የካቶሊክ ቄስ ነበር። በትክክለኛው ዓለም ላይ የነበረው አሻንጉሊትም ይህንን ይመስል ነበር። ታዲያ ይህ አሻንጉሊት ተላልፎ ለአንድ ነርሲንግ ተማሪ ለነበረች ዶና ለተባለች ልጅ ለልደቷ ከእናቷ በስጦታ ይሰጣታል። ይህች ልጅ ይህ አሻንጉሊት እንደተሰጣት ነበር ብዙ እንግዳ ባህሪያት እንዳለው የተናገረችው። የሰራው ሰው እንደተናገረው ከሆነ ደግሞ ይህ አሻንጉሊት ላይ ያለው መንፈስ በቅርቡ የሞተችው የልጄ መንፈስ ነው ሲል ይናገራል። ታዲያ ይህች ተማሪ የዚህን አሻንጉሊት መንፈስ ካየች በኋላ ይህንን አሻንጉሊት ለጓደኛው አስተላልፋ ሰጥታት ነበር። ታዲያ ይህ አሻንጉሊት በሚያሳያቸው አስፈሪ ባህሪያት ምክንያት ጓደኛው አልፈልግም ብላ መልሳላታለች። ይህች ተማሪ ከዚህ አሻንጉሊት ለመገላገል ብዙ ሞክራ አልተሳካላትም። ከዚህ አሻንጉሊት ለመገላገል ከሞከረቻቸው ውስጥ ታት በአንዱ ቀን ወደ ጥልቅ የውሃ ጉድጓድ ይዛው ትሄዳለች። እዛ ውስጥም ወሩራ ወደ ቤቷ ትመለሳለች። ታዲያ የሚያስገርመው ገና ቤቷ ከመድረሷ ነበር አልጋ ላይ ተኝቶ ያገኘችው። በቀጣይ ቀን ደግሞ ለማቃጠል ስትል ወደ እሳት ውስጥ ተወረውረዋለች። ነገር ግን ይህ አሻንጉሊት በእሳቱ የሚቃጠል አልነበረም። ይህ አሻንጉሊት ያሳየ የነበረው ባህሪ ቤተሰቡን ሁሉ ሰላም ነሳ። ለመሆኑ ምን አይነት ባህሪያት ቢያሳይ ነው ቤተሰቡን ሰላም የነሳው? የመጀመሪያው ቤታቸው ውስጥ ሌሊት ሌሊት የእግር ኮቴዎች ይሰማሉ። መብራቶች ይጠፋሉ፣ ይበራሉ። ታወቀ ግዙፍ ነገር ሰው አይሉት እንስሳ እየመጣ የደበድባቸው ነበር። ይህ ቤተሰብ በተለይም ይህች የነርሲንግ ተማሪ በምትሄድበት ሁሉ አሻንጉሊቱ ይከታተላታል። በተጨማሪም መንፈሱ እዚች ልጅ ላይ በመሆን ሰዎችን እንድትጎዳ ያደርጋት ነበር። ይህ አሻንጉሊት አሁንም ቢሆን በዋርንስ ኦክለት ሙዚየም ውስጥ ይገኛል። በምስሉ ላይ እንደምትመለከቱት ይህ አሻንጉሊት የተቀመጠበትን ሳጥን መክፈት በጥብቅ የተከለከለ ነው ይላል። ሳጥኑን ቢከፍቱት ምን ይሆናሉ? እስካሁንስ የከፈተው ሰው አለ ወይ ብላችሁ ከጠየቃችሁ መልሱ አዎን ነው። በአንድ ወቅት ለዋርነስ ሙዚየም አዲስ ተቀጥሮ የገባ የሙዚየሙ ጠባቂ ይህንን ጽሑፍ ይመለከታል። ነገር ግን መልእክቱን ችላ በማለት ሳጥኑን ይከፍተዋል። በወቅቱ ምንም አላጋጠመውም ነበር። ነገር ግን በዚያው ቀን ወደ ቤቱ በሞተር ሲመለስ በመኪና ተገጭቶ ሕይወቱ ያልፋል። በተጨማሪም አንድ የካቶሊክ ቄስ ከዚህ መንፈስ የእግዚአብሔር ኃይል ይበልጣል በማለት አሻንጉሊቱን ከሳጥኑ ውስጥ አውጥቶ ይወረውረዋል። በሚገርም ሁኔታ በዛው ቀን ነበር ይህንን ቄስ ትራክተር ገጭቶ የገደለው። ከዛ ቀን በኋላ የተቀመጠበት ሳጥን እንዲቆለፍና እንዲጠበቅ ተደረገ። በተጨማሪም በየጊዜው የካቶሊክ ቄሶች የተቀመጠበት ክፍል ውስጥ በመግባት ጸሎት ያደርጋሉ፣ ዕጣን ያጥናሉ። የአሻንጉሊቱ ባለቤት የነበረችው ዶና ልጅ ጁዲ እንደምትለው ከሆነ የአሻንጉሊቱን አይን እንዳላይ ያስጠነቅቁኝ ነበር ትላለች። በዛ ምክንያት አሁንም ድረስ አሻንጉሊቱን ማየት እፈራለሁ ትላለች። እዚህ አሻንጉሊት እጅ ላይ ዶና ያኔ ገና ያደረገችለት የእጅ ብራስሌት አሁንም ድረስ ይገኛል። ታዲያ ይህ አሻንጉሊት ይህንን ያክል አስጨናቂና መጥፎ መሆኑ እየታወቀ በብዙ ባለሀብቶች እሱን ለመግዛት ሚሊዮን ዶላሮች ቀርበው ነበር። ነገር ግን ሃንትድ ዶል በመባል ስለተያዘ ሳይፈቀድላቸው ቀርቷል። የዚህ አሻንጉሊት ታሪክ ይህ ብቻ አይደለም። ነገር ግን እንዳላበዛባችሁ በዚሁ ይብቃን። በቀጣይ ደግሞ ሌሎች ሃንትድ አሻንጉሊቶችን ይዤላችሁ እቀርባለሁ። መንፈሶች ለምን አሻንጉሊቶችን እንደ ማረፊያ ይጠቀሙባቸዋል? መልሱን ለእናንተ ትቼላችኋለሁ። እስካሁን ድረስ ጊዜያችሁን ሰጥታችሁኝ አብራችሁኝ ስለቆያችሁ አመሰግናለሁ። ላይክ፣ ሼር እና ሰብስክራይብ ማድረግዎን አይርሱ። ዜና አዲስ ሁሌም አዲስ።